አሎ ቤቢ ቤቢ ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን የደረሱን ሰበር መረጃዎች አሉ። በመጀመሪያም ሰበር ዜና የኦሮሞ ነጻነት ሰራዊት ኦነግ ነቀምት ከተማን መቆጣጠሩ ተሰማ። ከመራብ ወለጋ የተነሳው የኦሮሞ ነጻውጪ ሰራዊት ኦነግ ያለምንም መንከን ይዞታውን በማስፋት ዛሬ ጧት ምስራቅ ወለጋ ገብቶ ነቀምቴን መቆጣጠሩን ከስፍራው የሚወጡ ተንከሳቃሽ ምስሎችና ፎቶግራፎች ያሳያሉ። በመንግስት በሽብርተኝነት የተፈረጀውና መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት በመራብ ሮሚያ ነቀምት ከተማ ዛሬ ማለዳ ጥቅምት 27 ቀን 2015 ዓ.ም ላይ ከፍተኛ ተኩስ ከፍቷል። ከአዲስ አበባ በ330 ኪሎ ሜትር ርቀት ላይ በመትገኘውና በመራብ ሮሚያ ከሚገኙ ትላልቅ ከተሞች አንዷ በሆነችው ነቀምት ከተማ ታጣቂዎች ዛሬ ጧት ላይ ወደ ከተማዋ ገብተው በመንግስት የጸጥታ ኃይሎች ላይ ተኩስ መክፈታቸውን ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ ነዋሪ ለቢቢሲ ተናግሯል። ዛሬ እሁድ ኮሲቀድ ማንንም ሰው መንቀሳቀስ ሳይጀምር ወደ ከተማዋ ገቡ። በመሃል ከተማ ከፍተኛ የተኩስ ልውውጥ የተካሄደ ነው። ቤታችን ውስጥ ተቀምጠን የተኩስ ድምጽ እየሰማን ነው ብሏል እኚሁ ነዋሪ። የቢቢሲ ምንጮች ተክሱ በከተማው በሰፈረው ወታደራዊ ካምፕ አካባቢ እንደነበርም ገልጿል። ታጣቂዎቹ የነቀምቴ ፖሊስ ጣቢያዎችንና የመንግስት ተቋማትን አውድመዋል። ከ4000 በላይ እስረኞችንም በለተሰንበት ወደምትፈልጉበት ሂዱ ብለው ለቀዋል። እስረኞቹን ባስፈቱበት ሰዓት ለእስረኞቹ የትኛውን በህር በትሆኑ ግዴለንም እኛ ጻባችን ከመንግስት ጋር ነው። እስካሁን የመጣንበትን መንገድ ገምግመናል። ስህተት እንደነበርም አምነናል። እናም ንጹሃን በእኛ ከንግዳ አይገደሉም እንዳሏቸውም ተሰምቷል። ህዝቡንም ከቤታቸው ወጣቹ በሌባ በዱርዬ እንዳትዘረፉ ከቤታቱጡም ብሏል ተብሏል። ታጣቂዎቹ ወለጋ ዩኒቨርሲቲ የሚገቡ ሲሆን በተመሳሳይ መልኩ ለተማሪዎቹም ምንም አይነት ስጋት ሊገባቸው እንደማይገባና ተረጋግተው እንዲቀመጡ መናገራቸውን ከቦታው የሚወጡ መረጃዎች ያሳያሉ። ታጣቂዎቹ በአሁኑ ሰዓት ከነቀምቴ ከተማ ያመት ቀለባቸውን ከባንኮችና ከመንግስታዊ ተቋማት የሚዘረፈውን ሁሉ ዘርፈው ወደ ጫካቸው የተመለሱ መሆኑ ተነግሯል። አንድ ሌላ ነዋሪ በበኩሉ የሰው ህይወት ስለማለፉ እንዳልሰማና በከተማዋ እንቅስቃሴ እንደተገደበ ለቢቢሲ ገልጾም ታጣቂዎቹ ወደ ከተማ መግባታቸውንና ተኩስ መኖሩን አረጋግጧል። ታጣቂዎቹ በአሁኑ ሰዓትም ከነቀምቴ ከተማ የመንግስት የሆኑትን በብልጽግና የተሾሙ ሹማምንት ባለስልጣናትን የሚገድሏቸውን ገድሎ ሌሎችንም አፍኖ እየተመለሰ ነውም ተብሏል። እስካሁን ድረስ እንደበፊቱም ታጣቂዎቹ የአማራ የሆነ ሀብትንም ሆነ ህይወት እንዳልነኩም ተነግሯል። ከመንግስት በኩል እስካሁን ድረስ ምንም አይነት መግለጫ ያልተሰጠ ሲሆን ቢቢሲ የከተማውን ከንቲባና የጸጥታ ባለስልጣናትን ለማግኘት ያደረገው ሙከራም አልተሳካም። በዚህ ሳምንት የኦሮሞ ነጻነት ሰራዊት ከ7 በላይ የምዕራብ ወለጋ ወረዳዎችን መያዙን ገልጿል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪዎችና አንድ የዞኑ ባለስልጣን እንዳሉት ከሆነም መንግስት ሸኔ ብሎ የሚጠራቸው ታጣቂ ቡድን አባላት መንዲ፣ ቂልጡ ካራና ለታሲቡ ተብለው የሚጠሩ ከተሞችን ተቆጣጥሯል። በከተሞቹ የሚገኙ የመንግስት ባለስልጣናትም ገሚሱ በታጣቂዎች የታገቱ ሲሆን የተቀሩት ደግሞ ሸሽተው ጫካ መግባታቸውን ነዋሪዎች ለቢቢሲ ተናግሯል። በቁጥር ያልተገለጹ የአካባቢዎች የመንግስት ባለስልጣናት መታገታቸውን ታጣቂዎቹ ራሳቸው አረጋግጧል። መቀመጫውን በአሜሪካ ያደረገው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ሰራዊታቸው ይህንን ዘመቻ እንደሚቀጥልበትና በምዕራብ ኢትዮጵያ የሚገኙ ጦር ካምፖችን ወይንም ሰፈሮችን ኢላማ ማድረጉንም ተናግሯል። ኦዳ ተርቢ ቡድኑ በአካባቢ ያሉ የመንግስት ጦር ካምፖችን ለመያዝ ዘመቻ እያካሄደ መሆኑን ይናገራሉ። ቃል አቀባዩ በአካባቢው ያለውን የመንግስት ጦር ሙሉ በሙሉ ማፍረስ ነው ይበሉ እንጂ ታጣቂዎች ንብረት መዝረፋቸውንና ማውደማቸውን ነዋሪዎች ይናገራሉ። ይሁን እንጂ ቃል አቀባዩ ታጣቂዎቻቸው ይህንን አለመፈጸማቸውን አስረድተዋል። መምጣታችንን የፈሩ የካቢኔ አባላትና የመንግስት ወታደሮች ከዚያ ዘርፈው ወጡ። የአስተዳደር ቢሮዎች የጦር ካምፕ ሆኗል። ባካሄድነው ጦርነት የጦር ካምፖችን ስንይዝ ንብረት ወድሟል ብሏል። ቃል አቀባዩ ጨምረውም ታጣቂ ቡድኑ አንድን አካባቢ ሲይዝ አለመረጋጋት ሲፈጠር እድሉን በመጠቀም ዘረፋ የሚፈጽሙ ሰዎች አሉ ብሏል። የኦሮሚያ ክልል መንግስት ባለፉት ዓመታት በርካታ የአካባቢ ባለስልጣናት በታጣቂ ቡድኑ መገደላቸውን ሲገልጹ ቆይቷል። ባለፉት ጥቂት ዓመታት በተለይም በምዕራብ ኦሮሚያ የተለያዩ አካባቢዎች የሚንቀሳቀሰውና በመንግስት ሽብርተኛ ተብሎ የተፈረጀው የኦሮሞ ነጻነት ግንባር ተደጋጋሚ ጥቃቶችን በመፈጸም ይከሰሳል። ቡድኑ ቢያስተባብልም ነዋሪዎችና መንግስት በመቶዎች ለሚቆጠሩ ሰላማዊ ነዋሪዎች ሞት ምክንያት ለሆኑ ጥቂቶች የኦሮሞ ነጻነት ሰራዊትን ተጠያቂ ያደርጋሉ። ጠቅላይ ሚኒስትር አብይ አህመድ ግብጽ ገቡ። ጠቅላይ ሚኒስትር አብይ አህመድና ሉካናቸው ዛሬ ጧት ግብጽ ሻርም አልሼክ ገብተዋል። ጠቅላይ ሚኒስትሩና ሉካን ቡድናቸው ግብጽ የተገኙት የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ላይ ለመሳተፍ ነው።
በአፍሪካ ሀገራት የአየር ንብረት ለውጥ ላይ ትኩረቱን የሚያደርገው 27ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ በግብጽ ሻርማል ሼክ እየተካሄደ ይገኛል። ከዛሬ ጀምሮ በሚካሄደው ጉባኤ ላይ የአፍሪካ ሀገራት ከአየር ንብረት ለውጥ ጋር ለመላመድና የታዳሽ ኃይልን መጠቀም ስለሚያስችሉባቸው ጉዳዮች ላይ ምክክር ይደረጋል ተብሎም ይጠበቃል። የተባበሩት መንግስታት የአየር ንብረት ኤጀንሲ ባወጣው መረጃ መሰረት በአፍሪካ 116 ሚሊዮን ሰዎች ከባህር ወለል ከፍታ በላይ የሚገኙ ናቸው። በመሆኑም በፈረንጆቹ 2050 የአፍሪካ ሀገራት ከአየር ንብረት ጋር የተያዙ ተጽዕኖዎች ለመግታት በየአመቱ 50 ቢሊዮን ዶላር ፈሰስ ማድረግ እንደሚኖርባቸው የመንግስታቱ ድርጅት አስታውቋል። በጉባኤው በአጠቃላይ ከ40 ሺህ በላይ ሰዎች የሚሳተፉ ሲሆን 121 የሀገራት መሪዎች በዚህ ጉባኤ ላይ ይታደማሉ ተብሎ እንደሚጠበቅ አፍሪካ ኒውስ ዘግቧል። የታንዛኒያ የመንገደኞች አውሮፕላን ቪክቶሪያ ሐይቅ ላይ ተከሰከሰ። 49 ሰዎችን አሳፍሮ ሲጓዝ የነበረው የታንዛኒያ የመንገደኞች አውሮፕላን ቪክቶሪያ ሐይቅ ላይ ዛሬ መከስከሱ ተሰምቷል። ከዳሬ ሰላም ወደ ቡካኮ ከተማ ሲጓዝ የነበረው አውሮፕላኑ አውሎ ንፋስና ከባድ ዝናብ እንዳጋጠመውና ይህም ለመከስከሱ ምክንያት መሆኑም ተገልጿል። በዚህም ከ49 ተሳፋሪዎች መካከል እስካሁን ድረስ ከ20 በላይ የሚሆኑት መትረፋቸውን የሀገሪቱ መገናኛ ብዙሃን ዘግቧል። ነገር ግን እነዚህ መረጃዎች በይፋ አልተረጋገጡም ነው ያለው ቢቢሲ በዘገባው። የነፍስ አድን ሰራተኞች የሰዎችን ሕይወት ለማትረፍ ርብርብ እያደረጉ እንደሆነም ተገልጿል። በመጨረሻም የፌዴራሉ መከላከያና የህወሓት ወታደራዊ አመራሮች የፊታችን ሰኞ በናይሮቢ እንደሚገናኙ ተገለጸ። የፌዴራሉ መከላከያና የህወሓት ወታደራዊ አመራሮች ሰኞ ጥቅምት 28 ቀን 2015 ዓ.ም በናይሮቢ እንደሚነጋገሩ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ገልጿል። አምባሳደር ሬድዋን ይህንን የተናገሩት በቅርቡ በደቡብ አፍሪካ ፕሪቶሪያ ስለተደረሰው የሰላም ስምምነት መቀመጫቸውን አዲስ አበባ ላደረጉ ለውጭ ዲፕሎማቶችና ለዓለም አቀፉ ማህበረሰብ ገለጻ ባደረጉበት ወቅት መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የተደረሰውን የሰላም ስምምነት ወደ መሬት ለማውረድ እንቅስቃሴዎች መጀመራቸውን የገለጹት አምባሳደር ሬድዋን ከስምምነቶቹ መካከል አንዳንዶች በአስቸኳይ መተግበር የሚጠበቅባቸው ሲሆን ከነዚህም መካከል በወታደራዊ አመራሮች መካከል የንግግር መድረክ ማመቻቸት አንዱ ነው ብሏል። የሁለቱ ወገኖች ወታደራዊ አመራሮች ከወዲሁ የስልክ ውይይት ማድረጋቸውን መግለጻቸውን የጠቆመው የውጭ ጉዳይ ሚኒስቴር መግለጫ ወታደራዊ አመራሮቹ በቀጣይ ስለሚከናወኑ ሂደቶች የፊታችን ሰኞ በአካል ተገናኝተው እንደሚወያዩም በሀገር ውስጥ መገናኛ ብዙሃን ባስተላለፈው ንግግራቸው ጠቅሷል። የፌዴራሉ መከላከያና የህወሓት ወታደራዊ አመራሮች በአካል ተገናኝተው ስለ ትጥቅ መፍታት እንደሚነጋገሩ የተናገሩት አማካሪው ትጥቅ ለሚፈቱ የህወሓት ታጣቂዎች ሁኔታዎችን ማመቻቸት የሚለው ሌላ ቅድሚያ የሚሰጠው ተግባር ነው ብሏል። አምባሳደር ሬድዋን የህወሓት ታጣቂዎች ትጥቅ ከፈቱ በኋላም የትግራይ ክልል እንደ ሌሎች ክልሎች በቂ የሚባል ልዩ ኃይል እንደሚደራጅለትም አስረድቷል። ህወሓትን ትጥቅ ማስፈታት ብለን የጸጥታ ኃይል በክልሉ እንደሚደራጅ ስንናገር አንዳንድ አጋሮች በዚህ ግርታ ሊገባቸው ይችላል። ክልሎች የራሳቸው የጸጥታ ኃይሎች አላቸው። የትግራይ ክልል የራሱ የጸጥታ ኃይል እንዲኖረው ያለውን መብት አንክድም ብለዋል። የትግራይ ክልል ፖሊስና የተመጠነ የጸጥታ ኃይል አደረጃጀት እንደሚኖሩት ጠቅሰው የሚደራጀው ኃይል ተጠሪነቱም ለትግራይ ክልላዊ መንግስት እንጂ የአንድ ፓርቲ አይሆንም ብለዋል። ክቡራን ተመልካቾች ለሰዓቱ ያዝናቸው ሰበር መረጃዎች እነዚህ ነበሩ። በሌሎች መረጃዎች እስከምንመለስ በያለንበት ቸር ያሰማን።